ሰላም ሰላም ጓደኞቼ እንዴት ናችሁ? ሰላም ናችሁ ሆይ? በአሁን ሰዓት ያለሁት ጎንደር ነው። ሰላም ጓደኞቼ እንዴት ናችሁ? ኦኬ ዛሬ ሰሜን ተራሮች ብሄራዊ ፓርክ ላይ እንሄዳለን ማለት ነው። በአሁን ሰዓት ያለሁት ጎንደር ነው፣ አንድ ሆቴል ውስጥ ነው ያለሁት። ስለዚህ ዛሬ ሰሜን ተራሮች ብሄራዊ ፓርክ ላይ የምንሄደው ዛፍ ለመትከል ነው ወይም ችግኝ ለመትከል ነው፣ ያው የድርሻችንን ለመወጣት ማለት ነው። ስለዚህ ሰሜን ተራሮች ብሄራዊ ፓርክ ላይ ሄደን የተወሰነ ችግኝ የምንተክልበትን አካባቢ አሳያችኋለሁ ማለት ነው። ዋናው ወይም ራስታሽን ተራራ ላይ ያለውን ሁኔታ ግን ለዛሬ አላሳያችሁም፣ ምክንያቱም የምንሄድበት ችግኝ ለመትከል ሰሜን ተራሮች ብሄራዊ ፓርክ ችግኝ መትከያው አካባቢ ድረስ ነው የምንሄደው። ከዛ ውጭ አንሄድም፣ እቅዳችን እንደዛ ስላልሆነ ማለት ነው። ወደፊት ግን እነዋሊያን ነጭላዳ ዝንጀሮ እና የመሳሰሉትን ምርጥ መልክዓ ምድር አለው። ያው ሰሜን ተራሮች ብሄራዊ ፓርክ ይታወቃል። ስለዚህ እሱ ወደፊት እንደማሳያችሁ ተስፋ አደርጋለሁ። ለዛሬ ግን ችግኝ የምንተክልበት አካባቢ ያለውን ሁኔታ ለዛሬ አሳያችኋለሁ ማለት ነው። ስለዚህ አብራችሁኝ እንድትሆኑ ጋብዛለሁ። አመሰግናለሁ። ይመቻችሁ። Hey, Zara.